ይህ በጄቲቪ የሚተላለፈው የአንድሮሜዳ የቴሌቪዥን መርሃ ግብር ነው። በዚህ ቶክ ሾ ወይም በዚህ መርሃ ግብር ላይ ሰፋ ያለ የኢትዮጵያን ስልጣኔን እንዳስስበታለን። እጅግ በርካታ የሆኑ የታሪክ ጸሐፍ ተመራማሪዎች እንደሚመሰክሩት በሚኖርባት በመሬታችን እጅግ ገናና ስልጣኔ ከነበራቸው ጥቂት የዓለማት ሀገሮች በቀደምትነት የምትጠቀሰው ሀገራችን ኢትዮጵያ ናት። ታዲያ መሰረት የሌለው ህንፃ የለምና አሁን ላለንበት ስልጣኔ መሰረት የጣሉ ጥቂት የዓለማት ሀገሮች ይገኛሉ። ከነዛውስ ምድባችን ይጠቀሳል። ታዲያ ተመራማሪዎቹ ፀሐይን፣ ጨረቃን፣ ከዋክብትን መመርመር የጀመሩ ህዝቦች እነማን ናቸው? በፀሐይ መቁጠር፣ በጨረቃ መቁጠር የዘመንን ቀመር ሰፍሮ የሰጡ ህዝቦች እነማን ናቸው? እርሻ አስተራረስን ያስተማሩ ህዝቦችስ እነማን ናቸው? ፊደላትን ጀምረው በድንጋይ ላይና በብራና ላይ የጻፉ ለትውልድ ያስተላለፉ ጥንታውያት ህዝቦችስ እነማን ይሆኑ? ቅርጻ ቅርጽ የጀመሩ፣ ብረት ማቅለጥ የጀመሩ፣ ስነ ህንፃ የጀመሩ፣ የባህር ላይ ጉዞና ንግድ የጀመሩ፣ የድንጋይ ላይ ጽሁፎች፣ የብራና ላይ ጽሁፎች የጀመሩት እነማን ናቸው? ስልጣኔው ከየት ፈለቀ የሚለውን እየተመራመሩ በርካታ ጥናታዊ ጽሁፎችን አቅርበዋል። ታዲያ የነዚህ ታላላቅ ምሁራን መነሻ የነበሩት ቀደምት ኢትዮጵያውያን እንደሆኑ የታሪክ ጸሐፍት ይመሰክራሉ። ለምሳሌ ለነዚህ ሁሉ ስልጣኔ በርከፋች የነበረችው ሀገራችን ኢትዮጵያ መሆኗን ካጠኑና ከጻፉ ጥቂት ተመራማሪዎች መካከል የተወሰኑትን ለአብነት ማንሳት እንችላለን። ለምሳሌ ታላቁ ተመራማሪ ጆርጅ ሮቢንሰን Ancient Monarchies Volume 1 ቅጽ 1 በሚል መጽሐፉ ላይ ኢትዮጵያውያን ለዚህ ሁሉ ስልጣኔ በርከፋሽ መሆናቸውን የታላቅ ተመራማሪ ያስቀምጣል። ሁለተኛዋ ተመራማሪት ዶክተር ዱራሱላ ናት። ዶክተር ዱራሱላ Wonderful Ethiopians of the Ancient Kushitic Empires ላይ ሰፋ አድርጋ አሁን ላለንበት ስልጣኔ ቀደምት ኢትዮጵያውያን በርከፋሽ መሆናቸውን አምልታ አስፍታ ጽፋልን እናነባለን። ሌላው ምናየው ታላቁ ተመራማሪ ጆን ጄ ጃክሰን ነው። Ethiopian and the Origins of Civilization ኢትዮጵያና የስልጣኔ አጀማመር በሚል በጣም ድንቅ የሆነ የምርምር ጽሑፉ ለዚህ ሁሉ ስልጣኔ ኢትዮጵያውያን በርከፋች የነበሩ መሆናቸውን ጽፎልናል። በእውነት ተመልካቾች ይህን መጽሐፍ ልታነቡት እንደሚገባ የራሴን የሆነ ወንድማዊ ምክሬን አቀርባለሁ። ሌላው ተመራማሪ የቤዛንታይኑ ስቴፋኖስ ነው። ስቴፋኖስ ብዙ የሆኑ የዓለም ቅርሶችንና መረጃዎችን ካሰባሰበ በኋላ ድንቅ የሆነ ምስክርነቱን እንዲህ ብሎ አስፍሯል። Ethiopia was the first established country on earth and the Ethiopians were the first to set up the worship of the god and to establish laws. ኢትዮጵያ በምድር ላይ እንደ ሀገር የተመሰረተች የመጀመሪያዋ ሀገርና አምላክን ማምለክ የጀመረች ህግን ስርዓትን የደነገገች ብቸኛ ሀገር እንደነበረች በመጥቀስ የመጀመሪያዋ ከተማ የተቆረቆረችው ኢትዮጵያ ላይ እንደሆነ ይታላቅ የቤዛንታይን ተመራማሪ ስቴፋኖስ ገልጾልን እናነባለን። ሌሎችም ተመራማሪዎች የጻፉትን በሂደት የምናየው ይሆናል። ታዲያ ለዚህ ሁሉ ቁልፍ የሆናቸው ጥበብ ምንድን ነው? ምንስ ጥበብ ነበራቸው የሚለውን ከዚህ በመቀጠል እየተነተንን እናየዋለን። በጥበብ በእውቀት የተራቀቁ ቀደምት አባቶቻችንና እናቶቻችን ከሰሯቸው ከስልጣኔዎቻቸው ማሳያ መካከል የመጀመሪያው ፊደላችን ነው። እንደሚታወቀው ቀደምት ኢትዮጵያውያን ቅርጻቸው፣ ይዘታቸው እጅግ አስደናቂ የሆኑ የፊደላትን ቅርጽን በመስጠት በእውነት ስመጥር ሀገር እንድትሆን አድርገዋታል። ይልቁኑ ደግሞ ፊደላትን በጽሑፍ አቀናጅተው በድንጋይ ላይ ጽሑፍ፣ በብራና ላይ ጽሑፍ በማቅረባቸው ኢትዮጵያውያን የፊደል ስልጣኔ ካላቸው ጥቂት የዓለማት ሀገሮች ውስጥ በአንደኝነት ውስጥ እንድትጠቀስ አስገብተዋታል። በምንኖርባት አህጉር በአፍሪካ ያሉ ብዙዎች በምዕራባውያን ቅኝ ግዛት ውስጥ በመያዛቸው የምዕራባውያን የቅኝ ግዛትን ቀንበር በመሸከማቸው ዛሬ ድረስ ፊደላቸው፣ ቋንቋቸው ደብዛው በመጥፋቱ በቅኝ ገዢዎቻቸው ፊደል ሲጠቀሙ፣ በቅኝ ገዢዎቻቸው ቋንቋ ሲጠቀሙ እናነባለን፣ እናያለን፣ እንረዳለን። ቀደምት ኢትዮጵያውያን ግን በእውነት ቅኝ ግዛትን ያልተያዝን ህዝቦች እንድንሆን በመታገላቸው ምክንያት ዛሬ ራሳችን የሆነ ፊደል፣ የራሳችን የሆነ የጽሑፍ አጻጻፍ ዘዴ እንዲኖረን በማስቻላቸው ይህ ማሳያችን አንዱ ፊደላችን ነው። ሁለተኛው የስልጣኔያችን ማሳያ የሆነ የዜማ ሀብታችን ነው።
እንደምታወቀው በዜማው ዘርፍ ከ1756 ከ1791 ዓመተ ምህረት የነበረው ሞዛርት ከመነሳቱ አስቀድሞ እንደገና ከ1770 እስከ 1827 የነበረው የሙዚቃው ቀማሪ ቤትሆቨን ከመነሳቱ አስቀድሞ ይልቁኑ ከነሱ 1251 ዓመታትን ቀደም ብለን በታላቁ የዜማ ቀማሪ በቅዱስ ያሬድ በኩል ምልክት ያለውን ዜማ ልናዜም በ505 ዓመተ ምህረት ላይ በተወለደው በያሬድ በኩል የተነሳን የመጀመሪያዎቹ የዓለም ህዝቦች ነን። ስለዚህ ፊደላችን አንዱ የስልጣኔ ማሳያችን ነው። ሁለተኛው እንደተጠቀስኩት በምልክት ሊዜም የሚችል ዜማን በማዜም ከዓለም የመጀመሪያዎቹ ተርታ ምድብ ውስጥ ገብተናል። ሶስተኛው ታላቁ የጥበባችን አሻራ ያለፈበት ጥንታዊ የስዕል አሳሳላችን ጥበብ ነው። እንደሚታወቀው በቤዛንታይን አካባቢ የነበሩ ሀገሮች የስዕል አሳሳላቸው ጥበብ እጅግ የደመቀ ሆኖ እናያለን። ቀደምት ኢትዮጵያውያንም በጣም በሚገርም መልኩ ከተለያዩ ጸዋት ቀለምን በመቀመም እጅግ ብዙ ዘመናትን ተሻግረው ሊሄዱ የሚችሉ ስዕላትን በግድግዳ ላይ፣ በብራና ላይ፣ በእንጨት ላይ ስለው በማለፍ የስዕል አሳሳልን ጥበብ ለትውልድ አስተላልፈውልን ዛሬ ድረስ እኛ ያለንበት ዘመን ላይ በእውነት ደርሷልና የጥበባችን የስልጣኔያችን አሻራ ታላቁ ስዕላችን ነው። አራተኛው እጅግ የሚያስደንቀው የቀደምት ኢትዮጵያውያን ጥበብ የነበረው የህንፃ ግንባታ ዘዴያችን ነው። ለምሳሌ እጅግ የተራቀቁ የህንፃ ግንባታ መሳሪያዎች ከመሰረታቸው አስቀድሞ ኢትዮጵያውያን ደንጊያ ፈልፍለው ህንፃን የሚገነቡ ታላላቅ ህዝቦች ነበሩ። በጣም የሚገርመው ዛሬ ድረስ በዓለም ጠበብት ዘንድ እጅግ በጣም የሚደነቁ ዘመናዊ የሆነ የህንፃ መሳሪያ መስሪያዎች ከመፈልሰፋቸው ከመገነታቸው አስቀድሞ ዓለምን ያስደነቁ በአክሱም የተሰሩ ሐውልቶች፣ ከአንድ ወጥ አለት የተፈለፈሉ የላሊበላ ውቅር አብያተ ክርስቲያናት፣ የነ እቴጌ ምንትዋብ ቤተ መንግስት፣ የነ አጼ ፋሲልና የሌሎችም ነገስታት አብያተ መንግስታት፣ ይልቁኑ ደግሞ ዛሬ ድረስ ተጠንተው ያላለቁ ከመሬት በታች የሚገኙ እጅግ በርካታ ህንፃዎች ይገኛሉ። ይኸውም በቅርቡ በጣም ረጅም ዓመታትን ያስቆጠሩ ከ700 በላይ ቤቶች ከመሬት በታች ተቆፍረው እንደተገኙ ጥናቶች ጠቁመዋል። በዛ ውስጥም የብረት ማቅለጫዎች ጭምር እንደተገኙ የዓለም ምሁራን ምስክርነትን ሰጥተዋልና ቀደምት ኢትዮጵያውያን በዚህ ጥበብ የተራቀቁ ነበሩ። እቴጌ ምንትዋብን ካነሳው አንድ ነገር ልናገር። ለኪነ ህንፃ ካላቸው ጥልቅ ፍቅር የተነሳ ይልቁንም ጥበቡ የተቸራቸው ንግስት ነበሩና ቁስቋምን ሲያሰሩ ይልቁኑ ቤተ መንግስታቸውን ጎንደር ላይ ሲያሰሩ 1000 ሰራተኞች ነበራቸው ይባላል። ከ1000 ሰራተኞች ውስጥ 500 ህንፃውን ይገነባሉ፣ 500 ደግሞ ቁጭ ብለው እንከን ይፈልጉ ነበረ። ይተሳስተሃል፣ እንደገና ገንባ እያሉ ምክር የሚሰጡ 500 አማካሪዎች 500 ሰሪዎች አድርገው በአንድ ሺህ ጠበብቶች ያን የመሰለ ድንቅ ቤተ መንግስት ቢሰሩም በኋላ ግን በሚያሳዝን መልኩ በደርቦሽ ፈርሶብን ይገኛል። ስለዚህ ቀደምት ኢትዮጵያውያን ይህ ጥበብ እንደነበራቸው ካጠኑ ተመራማሪዎች የተወሰኑትን እስቴ ለአብነት እናንሳ። ሄሬን ይባላል። ሁለተኛው ተመራማሪ ማውሪሴ ይባላል። እነዚህ ሁለት ተመራማሪዎች በጣም በርካታ ጥናታዊ ጽሑፎችንና መጻሕፍትን የጻፉ አንጋፋ የዓለም ጠበብትና ተመራማሪዎች ናቸው። ሄሬን እንዲህ ይላል። That the ancestor of these Ethiopians had long lived in cities and had erected magnificent temples and edifices. እነዚህ ኢትዮጵያውያን የኢትዮጵያውያን ትውልዶች ዘሮች ከተማን ከተመው ይኖሩ የነበሩና እጹብ ድንቅ አስገራሚ መቅደሶችን ህንፃዎችን የገነቡ ቀደምት ህዝቦች ናቸው በማለት አስደናቂ የሆኑ ከተሞችን ይቆረቁሩ የነበሩ እንደሆነ ይጽፋል። በተለይ ዶክተር ዱራሱላ ስለዚህ ስትናገር ቀደምት ኢትዮጵያውያን አለትን ፈልፍለው ህንፃ መስራት ይችሉ ስለነበረ አፈር ቤት ውስጥ ይኖሩ የነበሩ ሰዎችን ይጸየፉ ነበረ። የዛሬውን አያደርገውና ቀደምት ኢትዮጵያውያን አለት ሰርተው በግንብ ቤትን ገንብተው ይኖሩ የነበሩ እንጂ አፈር ውስጥ ይኖሩ እንዳልነበሩ ዶክተር ዱራሱላ ቀደምት ተመራማሪዎችን ዋቢ አድርጋ ተናግራለች። ማውሪሴ ደግሞ እንዲህ ይለናል።
The ancient Ethiopians were the architectural giants of the past. ቀደምት ኢትዮጵያውያን ጥንቱኑ በህንጻ ጥበብ ታላቅ ዝና የነበራቸው ነበሩ። ድንቅ ህንጻ በአለት ላይ የሚያቆሙ ተራራ በስተው መተላለፊያ የሚሰሩ ይልቁኑ ሰው ሰራሽ ሐይቅን ያዘጋጁ አልፎ ተርፎ ግብጽ ድረስ በመሄድ ፒራሚዶችን የገነቡ ህዝቦች ናቸው ይላል። ይሄንን ወደፊት በምናየው የቴሌቪዥን መርሃ ግብር ላይ በስፋት የምንተነትነው ሲሆን ይሄ ለማሳያህ ከስልጣኔዎቻችን ጥቂቱን ያቀርብኩበት ነው። አምስተኛ ጥበባችን አምስተኛ ስልጣኔያችን ምናቀው በሳንቲሞቻችን ነው። ቀደምት ኢትዮጵያውያን ስልጣኔው ገብቷቸው በወርቅ ሳንቲም፣ በብር ሳንቲም፣ በመዳብ ሳንቲሞች ይገበያዩ የነበሩ ሲሆን ዛሬ ድረስ የወርቅ ሳንቲሞቻችን፣ የብር ሳንቲሞቻችን፣ የመዳብ ሳንቲሞቻችን ሁሉ በአውሮፓና በተለያዩ ክፍለ ዓለማት በሚገኙ ቤተ መዘክሮች ለጎብኚዎች ክፍት በመሆን ዛሬ ድረስ የጥበብ አሻራችን ያረፉባቸው ሳንቲሞች ይገበያያሉ። ስለዚህ ቀደምት ስልጣኔ የነበረን ህዝቦች እንደሆን ጥበብ አሻራዎቻችን በእውነት አብነቶቻችን ናቸው። ስድስተኛው ታላቁ ኢትዮጵያን ታላቅ ያደረጋት አባቶቻችን ብራና ፍቀው ቀለም በጥብጠው ብር ቀርጸው በብዙ ሺዎች የሚቆጠሩ ብራናዎችን ጽፈውልን አልፈዋል። እነዚህ ብራናዎች ጥበብ ስጋዊ ይዘዋል። በስነ ህይወት ላይ፣ በስነ ቅመማ ላይ፣ በስነ አየር ላይ፣ በስነ ከዋክብት ላይ እንደ አልፎ ተርፎም ጥበብ መንፈሳዊ ነያዙ መጻሕፍትን ጽፈውልን በማለፋቸው የበጣም የበዛ የሰፋ የስነ ጽሑፍ ሀብት ካላቸው ጥቂት የዓለማት ሀገሮች ውስጥ አገራችን ተርታ ውስጥ ገብታለች። ይህ ጥበባችን አይደለም ለኛ ለምዕራባውያን ተመራማሪዎች በማለፉ ዛሬ ድረስ በአውሮፓ፣ በጀርመን፣ በእንግላንድ፣ በፈረንሳይ፣ በጣሊያን ውስጥ በእውነት የኢትዮጵያ መጻሕፍት ያልተበተኑበት የለምና ዛሬ ድረስ ማስተርስን ፒኤችዲ ድረስ የሚያጠኗቸው ሆነዋል። ስለዚህ የኢትዮጵያውያን አሻራ ያረፉባቸው ጥበብ ስጋዊ፣ ጥበብ መንፈሳዊ የያዙ መጻሕፍት እጅግ ሰፊ ሀብትን፣ እጅግ ሰፊ ስልጣኔን የያዙ ሲሆኑ ብዙዎች ቢጠፉም ቅሉ አልፎ ተርፎ በአውሮፓ ባሉ ቤተ መጻሕፍቶችና ቤተ መዘክሮች ውስጥ ማሳያ ሆነው ይቀራሉ። ሰባተኛ የስልጣኔያችን ማሳያም ይሆነው ለዚህ ለአንድሮሜዳ የቴሌቪዥን መርሃ ግብር በርከፋች ሆነው ስልጣኔያችን በሰማይ ላይ ስላለው ጥበብ ነው። ይኸውም በሰማይ ላይ ያለችውን ቀና ብለን ስንመለከታት የበረደውን የምታሞቀውን፣ የጨለመውን የምታስለቅቀውን፣ የተሰወረውን የምትገልጠውን፣ የረጠበውን የምታደርቀውን ፀሐይን ይመለከቷት ነበረ። ይልቁኑ ደግሞ በማታ ላይ በሰማይ ላይ ፈክታ የምትታየውን ጨረቃን ያዩዋት ነበረ። እንደገና እንደ እንቁ ፈርጽ በሰማይ ላይ የሚንተገተጉትን ከዋክብትን ይመለከቱ ነበረ። ታዲያ ቀደምት ኢትዮጵያውያን ፀሐይን አይተው ጨረቃን አይተው ከዋክብትን አይተው ዝም አላሉም። ፀሐይን መመርመር ጀመሩ፣ ጨረቃን መመርመር ጀመሩ፣ ከዋክብቶችን ማጥናት ጀመሩ። ስለዚህ ቀደምት ኢትዮጵያውያን ፀሐይን በመመርመራቸው፣ ጨረቃን በመመርመራቸው ሶላር ካላንደር የፀሐይ የዘመን ቀመር፣ ሉናር ካሌንደር የጨረቃ የዘመን ቀመርን እንድንቀምር በማድረግ በእውነት ፀሐይን፣ ጨረቃን፣ ከዋክብትን ከማድነቅ ባለፈ ለምርምር ስራ የዋሉ አስደናቂ ህዝቦች ነበሩ። ስምንተኛው ጥበባችን የሃርቫርድ ፕሮፌሰሮች እንደመሰከሩት ዛሬ ድረስ ያለውን የኮምፒውተርን ኮድ፣ የሳተላይትን ኮድ ቀደምት ኢትዮጵያውያን ደርሰውበት ኮዱን አስቀድመው እንዴት አድርገው እንደተጠቀሙበት የሃርቫርድ ሳይንቲስቶች በእውነት በምርምር ደረጃ አቅርበዋል። ይህን ምርምር ወደፊት እያሰፋን የምናየው ይሆናል። ታዲያ ስለ እነዚህ ድንቅ ህዝቦች እነ ሆሜር መስክረዋል፣ እነ ሄሮዶቱስ መስክረዋል። ታላቁ ቅዱስ መጽሐፍ ከአርባ ጊዜ በላይ ስሟን በማንሳት ስለ ሀገሪቱ ክብር ይመሰክራል። ከዋቢዎች መካከል ሄሮዶቱስን እናንሳ። እንዲህ ይላል፣ ኢትዮጵያውያን አለ ታላላቆች፣ መልካቸው ያማረ የሰውነታቸው ቅርጽ ደንበኛ የሆነ ጻድቆች ይለናል፣ በጎ አድራጊዎች፣ ለስራ የማይደክሙ ጥበበኞች፣ በሩቅ ስፍራ የሚኖሩ አምላክ የሚወዳቸው
ባንደበታቸው ሐሰት የማይገባ በጦርነት በርጅና ካልሆነ በቀር በበሽታ የማይሞቱ ዝቦች ነበር ይላል። ስለዚህ ስልጣኔው ቀድሟቸው በርጅና በጦርነት ካልሆነ በስተቀር የማይሞቱ ዝቦች ነበሩ። ራሳቸውን የሚጠብቁ ዝቦች ነበሩ። አምላክ የሚወዳቸው ነበሩ። እንግዳ ተቀባይ ነበሩ። ጻድቆች ነበሩ። ይልቁኑ ደግሞ የሰውነት ቅርጻቸው እጅግ የፈረጠመ እንደነበረ ሄሮዶቱስ ምስክርነቱን ሰጥቶ ዛሬ ድረስ ያ ምስክርነት ለዓለም ሕዝብ የተነበበ እየተተረጎመ ይታያል። በዛሬው የአንድሮሜዳ የቴሌቪዥን መርሃ ግብራችን ላይ ሀገራችን ኢትዮጵያ ከነበሯት አስደናቂ ዕውቀት መካከል የህዋ የጠፈር ምርምራችንን እናነሳለን። አንድሮሜዳ ማን ናት? አንድሮሜዳ የት ነበረች? አንድሮሜዳስ ምንድን ናት? ከአፍታ ቆይታ በኋላ ይጠብቁ። እንዴት መመርመር ጀመሩ? ጥበባቸውስ ምን ይመስላል? አሁን እናየዋለን። በዘመናዊው የህዋ ሳይንስ ጥናት ሶላር ሲስተም ወይም ስርዓተ ፀሐይ በሚባሉት ውስጥ ተካተው የሚጠኑ አካላት አሉ። እነዚህን አካላት እንመልከትና ኢትዮጵያውያን በእነዚህ አካላት ላይ የነበራቸውን ጥበብ ደግሞ እግረ መንገዳችንን እናነሳለን። በሶላር ሲስተም ወይም በስርዓተ ፀሐይ ውስጥ ፀሐይ በስፋት ትጠናለች። ሁለተኛ 8ቱ ፕላኔቶች ፕሉቶን ሳይጨምር ተካተው ይጠናሉ። ሌላ የምትጠናው አካል ጨረቃ ናት። ሌላው ከአንድ ሚሊየን የሚሆኑ አስትሮይድስ ፀሐይን የሚዞሩ ከፕላኔቶች ያነሱ አካላት ሲሆን አብዛኞቹ አስትሮይድ በማርስና በጁፒተር ምህዋር መካከል የሚጓዙ ናቸው። ኢትዮጵያውያን ስለነዚህ ተናግረዋል፣ ጽፈዋል። ይህን ወደፊት ምናየው እውነት ይሆናል። ሌላው በጣም የሚገርመው ስለ ኮሜት ነው። ኮሜት በስርዓተ ፀሐይ ውስጥ ተካቶ ከሚጠናው አካል አንዱ ኮሜቶች ናቸው። እነዚህ ፀሐይን የሚዞሩ የተራራ አይነት የሆነ አካል ያላቸው ወደ ፀሐይ ሲቀርቡ በከፊል ቀልጠው ከባቢ የትነት ደመና መሰል ጅራትን የሚፈጥሩ ሲሆኑ ጅራታማ ኮከብ የሚልም ስያሜ አላቸው። ኢትዮጵያውያን ታዲያ ስለ ኮሜቶች ቀድሞ በማወቃቸው ኮከብ፣ ዘቦቱ፣ ዘነብ፣ ጭራ ያላቸው ከዋክብት ብለው ብራናቸው ላይ ጽፈው እናነባለን። ሌላው በስርዓተ ፀሐይ ወይም በሶላር ሲስተም ውስጥ ተካተው ከሚጠኑ አካላት መካከል እጅግ ብዙ የሚሆኑ ሜቴርስ ወይም ተወርዋሪ ከዋክብት ናቸው። ኢትዮጵያውያን ስለነዚህ ተወርዋሪ ከዋክብት ከትበውልን ጽፈውልን አልፈዋል። ታዲያ አሁን ብዙ ሀገራት የራሳቸውን የሆነ ሮኬት በማምጠቅ የጠፈሩን ምርምር በእውነት በቁንጮነት የያዙ ሀገራት የዓለማችን ሀገራት አሉ። ታዲያ ለእነዚህ ሁሉ አንጋፋ ሀገራት በር ከፋች የነበሩት ሀገራት እነማን እንደሆኑ ታላቁ ተመራማሪ ባስኬ ቦዶ 2001 ላይ እንደ ጎርጎሪዮሳው የዘመን ቀመር ክላሲካል አስትሮኖሚ ኤን ዘ ሶላር ሲስተም በሚል የምርምር ጽሑፉ ከገጽ 6 እስከ ገጽ 9 የስነ ህዋን ጥናት የጀመሩ ሀገራትን በዝርዝር አስቀምጧል። የመጀመሪያዎቹ ሀገራት ባቢሎናውያን ናቸው። ግሪኮች፣ ህንዶች፣ ኢራናውያን፣ ቻይና እና ማያ የደቡብ አሜሪካ ህዝቦች ሲሆኑ አፍሪካ አህጉር ውስጥ ደግሞ በብቸኝነት የነበረችው ሀገራችን ኢትዮጵያ እንደነበረች ይህ ታላቅ ተመራማሪ ጽፏል። ስለዚህ ባቢሎናውያን ተመራምረዋል፣ ግሪኮች ተመራምረዋል፣ ህንዶች ተመራምረዋል፣ ኢራናውያን ተመራምረዋል፣ ቻይናዎች ተመራምረዋል። በደቡብ አሜሪካ የነበሩ ህዝቦች ታላቅ ምርምርን አድርገዋል። በአፍሪካ ደግሞ በስመጥርነት ይህን ምርምር ታደርግና ታንቀሳቀስ የነበረችው ሀገር ኢትዮጵያ እንደነበረች ይህ ታላቅ ምሁር በጥናታዊ ጽሑፉ ላይ ጽፎልን እናነባለን። ታዲያ እነዚህ ተመራማሪዎች ስለ ቀደምት የኢትዮጵያውያን የጠፈር ምርምር ምን ብለው ጻፉ? የጻፉስ እነማን ናቸው? ይህን ምስክርነት የሚሰጠን ታላቁ ተመራማሪ ጆን ጂ ጃክሰን ነው። ጆን ጂ ጃክሰን እጅግ በሚደንቅ ኢትዮጵያ ኤን ዘ ኦሪጂን ኦፍ ሲቪላይዜሽን ኢትዮጵያና የስልጣኔ መነሻ ብሎ በጻፈው በዚህ ድንቅ ጽሑፉ ላይ ኢትዮጵያ በቀደምትነት ይህን ምርምር ታደርግ እንደነበረ ምስክርነቱን ዋቢ በማድረግ ይህ ታላቅ ምሁር ጽፎልናል። ይህ መጽሐፍ ላይ እንደምናነበው
ግሪኮችም በአፈ ታሪካቸው እንደሚናገሩት ቀደምት ኢትዮጵያውያንም እንደጻፉልን ኢትዮጵያው ንጉስ ኬፒስ የሚባል ንጉስ ነበረን ቅድመ ልደተ ክርስቶስ ከክርስቶስ ልደት በፊት ሚስቱ ደግሞ ንግስት ካሲዮጵያ ትባል ነበረ እነዚህ ሁለት ባልና ሚስት ንጉስና ንግስት ሲሆኑ በጣም በሚገርም መልኩ እጅግ የምታምር ልጅ ነበረቻቸው ያቺ ልጅ አንድሮሜዳ ትባላለች ልዕልት አንድሮሜዳ ኢትዮጵያዊቷ ልዕልት በዚች ልዕልት ዙሪያ ብዙ ፊልሞች ተሰርተዋል ብዙ አፈ ታሪኮችም ይነገራሉ ነገር ግን ያን ለሌሎች ተመራማሪዎች እንተውና እነዚህ ንጉስ ኬፒስ ንግስቲቱ ካሲዮጵያ ልጃቸው ልዕልት አንድሮሜዳ ምድር ላይ ብቻ ስማቸውን ተክለው ማለፍ አልፈለጉም ለምንድን ነው በሰማይ ላይ ባሉት በሰማይ ላይ ይልቁኑ እንደ እንቁ ፈርጽ በሚንተገተጉት ከዋክብት ላይ ስማችንን ተክለን የማናልፈው በማለት በህብራተ ከዋክብት ላይ ስማቸው እንዲቀመጥ አድርገዋል ዛሬ ዓለሙ በጣም በሚገርም መልኩ ለዚህ ኢትዮጵያዊ ንጉስ ለዚህ ኢትዮጵያዊት ንግስትና ለልዕልት አንድሮሜዳ እውቅና በመስጠት ጋላክሲን በስማቸው ያሰየሙ የመጀመሪያዎቹ በማለት ዛሬ ናሳ ባወጣው የጋላክሲ ምድብ ውስጥ አንድሮሜዳ የመጀመሪያውን ክፍል ይዛ ትገኛለች አንድሮሜዳ ወይም ንግስት ካሲዮጵያ መቼ ነበር የነገሱት ስለዚህ የሚያስረዳን በብራና ላይ የተጻፈው ጽሑፋችን ነው እንጂ የግሪክ ጻፍት ብቻ አይደሉም የዓለም ጠብጠብ ተመራማሪዎች ብቻ አይደሉም ታሪከ ነገስት ታላቅ ምስክርነትን ይሰጠናል ይልቁኑ ደግሞ ታላቁ የታሪክ ተመራማሪ የሆኑ ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ከኑቢያ አክሱም እስከ ዛጉዌ በሚል መጽሐፋቸው ላይ እንደገና ክቡር ጌታ ህሩይ በጻፉት ዋዜማ በሚል የታሪክ መጽሐፋቸው ላይ ንግስት ካሲዮጵያ የነገሰችበትን ዘመን ጭምር ጽፈዋል ታዲያ እኚህ ታላቁ ተመራማሪ ታሪከ ነገስትን ዋቢ በማድረግ ከነገዴ ወቅጣን ከመምጣታቸው በፊት ከሰብታ እስከ ጵዮር የነገሱትን 22 የኢትዮጵያውያን ነገስታትንና ንግስታትን ስም ዝርዝር የነገሱበትን ዘመን ይልቁኑ ደግሞ የነበራቸውን ክብር ከጻፉ በኋላ ገጽ 26 ላይ ነገዴ ወቅጣን ወደ ኢትዮጵያ ከመጡ በኋላ ከአክናውስ ጀምሮ እስከ ማክዳ የነበሩትን 52 ነገስታትን ጽፈውልን የነገሱበትን ዘመን ጽፈውልን እናነባለን ታዲያ እኚህ ታሪክ ተመራማሪ አክናውስ ሳባ ሁለተኛ 55 ዓመት እንደነገሰና ቅድመ ልደተ ክርስቶስ 1985 እስከ 1930 ዓመት ቀድሞ የነበረ እንደሆነ ጽፈዋል ሁለተኛ የነገሰው ነክህቲ ካልንሶ ነው ይህ ንጉስም 40 ዓመት ኢትዮጵያን እንደመራና የነበረበትም ከክርስቶስ ልደት በፊት 1930 እስከ 1890 ዓመት ቀደም ብሎ እንደተነሳ ከጻፉልን በኋላ ዛሬ ጋላክሲ በስሟ የተሰየመላት ንግስት ካሲዮጵያ አዎ 19 ዓመት ኢትዮጵያን እንዳስተዳደረችና ከ1890 እስከ 1871 ማለትም ቅድመ ልደተ ክርስቶስ ማለቴ ነው ከ1890 እስከ 1871 ከክርስቶስ ልደት በፊት ቀደም ብላ የተነሳች ኢትዮጵያዊቷ ንግስት ካሲዮጵያ እንደሆነች እኚህ ታላቅ የታሪክ ተመራማሪና ቀደምት ኢትዮጵያውያን በታሪከ ነገስት ላይ ጽፈውልን እናነባለን ታዲያ ካሲዮጵያ በስሟ የተሰየመላት ጋላክሲ አንድሮሜዳ በስሟ የተሰየመላትን ጋላክሲ በእውነት ለማየት እንጦጦ ወደሚገኘው የኢትዮጵያ የስነ ህዋ ምርምር ተቋም ሄደናል እዛም ያየነው ነገር እጅግ በእጅጉ ይደንቃል በቴሌስኮፕ እነዚህን ሰማያዊ አካላትን በደንብ አድርገን አይተን ንጉስ ኬፒስን ኢትዮጵያዊቷን ንግስት ካሲዮጵያን ጃቸውን አንድሮሜዳን በአይናችን በማየታችን በቴሌስኮፕ አጋዥነት እጅግ እንደሰታለን እስቲ ወደ እንጦጦ የምርምር ተቋም እንውጣ በዚህ አየነውን የኛን አይን አይታ አድርጋችሁ እንድታዩ እንጋብዛችኋለን አሁን ወደ እንጦጦ ወጥተናል አሁን የምንገኘው በእንጦጦ የህዋ ጥናት ምርምር ተቋም ነው ዘኢትዮጵያን ስዌር ዘፈርስ ቱ ኢንቨንትድ ዘ ሳይንስ ኦፍ
ስታርስ ታላቁ ተመራማሪ ሉሲያን ኢትዮጵያን የመጀመሪያ የስነ ከዋክብት ተመራማሪዎችና ለፕላኔቶች ስያሜ የሰጡ ህዝቦች ናቸው በማለት በጽሑፉ ላይ መስክረዋል። እኛም በኢትዮጵያዊቷ ልዕልት ስም የተሰየመውን የአንድሮሜዳን ጋላክሲ፣ በካሲዮፒያ ስም የተሰየመውን ጋላክሲ፣ በኬፒስ ስም የተሰየመውን ጋላክሲ፣ ሌሎችም የህዋ አካላትን ለመመልከት በእነዚህ ቴሌስኮፖች እዚህ ነፋሻማ ተራራ ላይ እንገኛለን። ከታች አዲስ አበባን ከላይ እነዚህን እንደ እንቁ ፈርጥ በሰማይ ላይ የሚንተገተኩትን ሰማያዊ አካላትን በእነዚህ ቴሌስኮፖች እንመለከታለን። አሁን በኢትዮጵያችን ሰማይ ላይ የሚታዩ ብዙ ነገሮች አሉ። ፕላኔቶች አሉ፣ ጋላክሲዎች አሉ፣ እንደዚሁ ኮንስታሌሽንስ አሉ። ይሄም ህብረ ከዋክብት ምንላቸው ማለት ናቸው። እነዚህን ማየት እንችላለን። ለምሳሌ በዚህ በኩል በጣም የሚታወቅ ህብረ ከዋክብት ወይም ኮንስታሌሽን አለ፣ ኦራዮን ይባላል። እሱ በዚህ በኩል የሚታየው ማለት ነው፣ እዚህ ጋር ያለው ማለት ነው ኦራዮን የሚባለው። ከኦራዮን ስል እንደዚሁ ከ88ቱ ኮንስታሌሽንስ ሌላ ኦራዮን ዘሃንተር ነው የሚለው በአስትሮኖሚ ቋንቋ። እሱም በስዕል መልኩም እናየዋለን። ሌላው ካኒስ ማጆር የሚባል አለ በዚህ ጋር፣ እንዲሁም ካኒስ ማይኖር የሚባል አለ እዚህ፣ ውሻ እንደማለት ነው። እሱን በስዕል መልክ እናየዋለን። ያ ከግሪኮች ታሪክ ጋር የሚያያዝ ነገር አለው። እሱን በሌላ ጊዜ እናየዋለን። ከዚህ ውጪ ከኢትዮጵያ ጋር የተያያዘ በጣም የሚገርም እንትን አለ። እንዲሁ ኢቭን በናሳ ሳይት ላይ ራሱ 88 ህብረ ከዋክብት ወይም ኮንስታሌሽንስ አሉ። ከዛ ውስጥ በመጀመሪያ በአልፋቤት አስቀምጦ አንድሮሜዳ የምትባለው ኮንስታሌሽን አለች። አንድሮሜዳ ኢትዮጵያ ልዕልት ማለት ነች። እሷ በዚህ በኩል ቅርጿ እዚህ ጋር ሰፋ ያለ ቦታ ነው የያዘችው፣ እዚህ ጋር አለች። ከእሷ ጀርባ ላይ በዚህ በኩል ከጀርባው አካባቢ ሴፌዎስ የሚባል አለ፣ አንድሮሜዳ። ከዛ ሴፌዎስ አለ፣ ከዛ ካሲዮፒያ የኢትዮጵያ ንግስት ማለት ነው ካሲዮፒያ። እንዲሁም እችም በኢትዮጵያ የተሰየመች ኮንስታሌሽን ነች። እነዚህ ሶስቱ አንድሮሜዳ፣ ካሲዮፒያ ና ሴፌዎስ። ሴፌዎስ ንጉስ ሴፌዎስ ይባላል። የኢትዮጵያ ንጉስ፣ የኢትዮጵያ ንግስት ና የኢትዮጵያ ልዕልት ማለት ነው። እነዚህ ሶስቱ ነገሮች በጥንት ጀምሮ ከጥንት ግሪክ ስልጣኔ ጀምሮ ከኢትዮጵያ ጋር ተቆራኝተው የሚነገሩ ኮንስታሌሽኖች ናቸው። በአሁኑ ሳይንስም እንዲሁ ከሀገራችን ታሪክ ጋር ተያይዘው ይነገራሉ። ሌላው አሁን በኢትዮጵያ ሰማይ ላይ ከሚታዩ ኮንስታሌሽን ውስጥ እዚህ ጋ ሰባት ሲስተርስ ይባላሉ በእንግሊዝኛ። በእኛም እንዲሁ በተለያዩ ጽሁፎች ላይ ይገኛሉ። ሰባቱ ትማማቾች የሚባሉ ናቸው። ሌላው እዚህ ጋ ታውረስ የሚባል አለ። ታውረስ ማለት ተዋጊ በሬ ማለት ነው። ይሄኛውም አንድ ህብረ ኮከብ የሚሰራ የከዋክብት ስብስብ ነው። ሌላው በአዲስ አበባ ሰማይ ላይ ወይም በኢትዮጵያ ሰማይ ላይ በአሁኑ ወቅት የሚታዩ እንዲሁ ለምሳሌ ከዞዲያክ ጋር የተያያዙ ኮንስታሌሽንስ አሉ። በዚህ በኩል ጀሚኒ የምትባል አለች። ከታች ካንሰር የምትባል አለች። እንዲሁም በዚህ በኩል በስተ ምስራቅ በኩል ገና እየወጣ ያለ ሊዮ የሚባል አለ። እሱ በዚህ በኩል ይታያል። ሌላው ጋላክሲ አንድሮሜዳ ኮንስታሌሽን ብቻ አይደለችም። ጋላክሲ በአንድሮሜዳ የተሰየመ ጋላክሲ አለ። ብዙ ጋላክሲዎች አሉ፣ ከመቶ ቢሊዮን በላይ ጋላክሲዎች አሉ። አንድሮሜዳ ኮንስታሌሽን አለች። አንድሮሜዳ ለጋላክሲም ስም ያገለግላል። በዚች በኩል ጋላክሲ ራሱ ይታያል። በነዚህ ቴሌስኮፖች ማየት ይቻላል። ቅድም እንትን እንዳልነው ጋላክሲ ራሱ በኢትዮጵያ ስም አንድሮሜዳ አለ፣ አንድሮሜዳ ኮንስታሌሽን፣ አንድሮሜዳ ጋላክሲ ተብሎ እሱም ልክ በዚህ በኮንስታሌሽን በኩል ይታያል። ሌላው ፕላኔቶችም እንደዚሁ ይታያሉ፣ ወቅታቸውን ጠብቀው። አሁን በኢትዮጵያ ሰማይ ላይ ቢያንስ ሁለት ፕላኔቶች ናቸው የሚታዩት ወቅታቸው ስለሆነ። ዩራኑስ የምትባለው በዚች በኩል ነው የሚታየው። ዩራኑስ የምትባለው ፕላኔት፣ ኔፕቲዩን የምትባለው ኦልሞስት በስተ ምዕራብ ከፀሐይ ቀጥላ ኦልሞስት ገብታለች። እሷ አሁን ሰማይ ላይ ያለችው ዩራኑስ የምትባለው ፕላኔት ብቻ ነች። ሁሉም ከምስራቅ ተነስተው ወደ ምዕራብ በኩል ስለሚጓዙ ኔፕቲዩን ኦልሞስት ጠልቃለች ከፀሐይ በኋላ። ዩራኑስ ግን ሰማይ ላይ ያለች። ሌላው ደማቅ ኮከብ አለ። በስነፈለክ ሳይንስ ደማቅ የሚባል ኮከብ አለ፣ ሳይረስ ይባላል። ሳይረስ እዚህ ጋር ደምቆ የሚታየው ማለት ነው። ሰማይ ላይ ከሚታዩት ከዋክብት ውስጥ በጣም ደማቁ እሱ ነው። ሁለተኛው ደማቅ የሚባለው ካኖፐስ ይባላል። ካኖፐስ ማለት ይሄኛው ነው።
እዚህ ጋር የምናየው ካኖፐስ ይባላል። እነዚህ ነገሮች ከአሁን ወቅት ኢትዮጵያ ሰማይ ላይ የምናያቸው ሰማያዊ አካላት ናቸው ማለት ነው። አሁን የምንገኘው የእንጦጦ የህዋ ጥናት ማዕከል ነው። በዚህ ማዕከል ውስጥ ይህን ታላቅ ቴሌስኮፕ አይተናል። በዚህ ቴሌስኮፕም አንድሮሜዳን ለመመልከት ችለናል። እነ ኦሪዮንን አይተናል። ፕላኔቶችን አይተናል። በዚህ ቴሌስኮፕ የማይታይ ነገር የለም። እነ ኔቡላ ይታያሉ። ውድ ተመልካቾቻችንና አድማጮቻችን ታዲያ እንጦጦ ተራራ ላይ የሚገኘውን የኢትዮጵያ የስነህዋ የምርምር ተቋም እንዴት አያችሁት? በእውነት ባያችሁትና ባደመጣችሁት ነገር እጅግ እንደተደሰታችሁና በኢትዮጵያዊነታችሁ እንደኮራችሁ ታላቅ ተስፋ አለኝ። እስከ ሳምንት ቸር ሰንብቱ።